በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ። የግል ጸሎት። አቤቱ እግዚአብሔር ሆይ፣ ቅድመ ዓለም፣ ማእከለ ዓለም፣ ድኅረ ዓለም፣ ቅዱሱ ምስጋናህ ሳይጓደል በአንድነትህና በሦስትነትህ የነበርክ ያለህና የምትኖር የዘላለም አምላክ ሆይ፣ በአርአያህና በምሳሌ ፈጥረህ የአንተ ወገን መባልን በጸጋ ስለሰጠኸኝ አመሰግንሃለሁ። የፍቅር ባለቤት ሆይ፣ በልጅነት ያከበርከኝ እኔ ብርሃን የሆነውን ሕግህን በመዘንጋት የሞተ ሥጋና የሞተ ነፍስ ምርኮኛ በሆንኩ ጊዜ እንደ በደሌ ሳትጸየፍ በፈቃድህ መከራን ተቀብለህ በተለይም ከዘላለማዊው ሞተ ነፍስ ለአንዴና ለመጨረሻ ጊዜ ነፃ በማውጣት ፍቅርህን ስለገለጽክልኝ ለዘላለማዊው ፍቅርህ ምስጋና ይገባል። የቸርነት ባለቤት ሆይ፣ ኃጢአት የሚስማማው ሰውነቴ በበደል በወደቀ ጊዜ ከመንግሥትህ ተለይቼ እንዳልቀር የቸርነት መግለጫ በሆኑ በንስሐ ከኃጢአቴ እንድፈታ ሁለተኛ ዕድልን ስለሰጠኸኝ ቸርነትህን አደንቃለሁ። የትዕግሥት ባለቤት ሆይ፣ ከባሕር አሸዋ ይልቅ በበዛው ኃጢአቴ ተቀይመህ በቁጣህ ስላላጠፋኸኝና የንስሐም ዕድሜ ስለጨመርክልኝ የማይለካው ትዕግሥትህ ቅዱስ ነው። የይቅርታ ባለቤት ሆይ፣ አንተን ደስ የሚያሰኝህን ሁሉ ለማድረግ ኃይልህን እንድትሰጠኝ ኃጢአቴን ይቅር እንድትለይ ከአንተ ከሚለይ ለሥጋዊውም ሆነ ለመንፈሳዊው ሕይወቴ ጠንቅ ከሆነ ከዲያብሎስ ተንኮል እንድትጠብቀኝ የማያልፈውን የዘላለም መንግሥትህን እንዳትነፍገኝ ስለ እናትህ ስለ ቅድስተ ቅዱሳን ድንግል ማርያምና ስለ ወዳጆችህ ቅዱሳን ሁሉ ብለህ በቸርነት ይቅር ትለይ ዘንድ እማጸናሃለሁ ለዘላለሙ አሜን።